Ferrari, se ta përkavja në barokën darso. E që do të zëmën kësë të taj, arëngualin e qa, arëngualin e qa kemali të sajkën, yedro gezor çaçın, yezari gezor çaçın, yedro kusulaçın ye kasakasu. Vodal vana mıngat. Limaru nokra nokar. Yesu sava, yennesu mukara, merşavu nesayda. Ama, naman naço bayyemendaru battav, anta sati saddam yedorak. Anta manmanate yaltavuka. Egeji amara naftanya anten dişabı vatvar. Yani vatvar. Mene kazak adımoko yahun gajo şabı vatvar. Mene şabbabi de cemmari asfalt yandı. Asfalt yandı. Yan şabbaba leman satın. Nezannet indin orak çöne mektanı. İndelik indin nakarun mektanı. Agar açın ne zaman da taşçı, yelim maç agar, ne madrede ne yaptın? İnya matan anlim lemin, izhunu inor nu ina pernu, laul gizem. Ne matu kardu sıla rasa çöy tayku, yan tayka çö. Nante izhu yallar çö, yemzoru yedorlar çö. ኢትዮጵያ ውስጥ ከዳስ ስትነቃነቁ የኖራችሁ ዛሬ የመነቃነቅ ነፃነት ሊነሷችሁ የሚሞክሩ አለ። ያ ነፃነት በአንድነት ይከበራል ነው የሚለው። ነፃነት በእኩልነት ይከበራል ነው የሚለው። ብዙ ሀገር የዓለም ሀገራት ዛሬ በልዩ ልዩ መልክ ተፈርጀዋል። የለሙ ሀገሮች በምን ማፍ ላይ ያሉ አገሮች ፋላ ካራ አገሮች እኛ የተሰለፍነው በየትኛው ይመስላል? ፋላ ትያቄ ፋላ ካር ይራባል፣ ፋላ ካር ነፃነት የለው፣ ፋላ ካር ይታረዛል፣ ፋላ ካር አይማርም። የተማረውም ስራ ይዙ። እነማን ናቸው ስራ የሚይዙት? እነማን ናቸው የሚመሩት? ተመሪና መሪ የለም እኮ መሪና ታዛዥ ያለው ዛሬ ለሌላ አምስት ቀን አምስት አመት ይቅርና ለአምስት ቀን ታዛዥ ተመሪ እውር ለመሆን አንፈልግም። ሁሉም ዓለም እኮ አንድ ነበረ። በታሪክ እግዚአብሔር ሲፈጥረው አንድ የሰው ልጅን እዚህ መሬት ላይ የሰጠውን በክርስቶስ መሬት ያለውን ሳይቀር ተጠቀምበት፣ አልማው፣ ኑርበት፣ ተደሰትበት፣ እኔን አምልኮኝ ብሎ የሰጠው ያ በኢትዮጵያ ተደርጓል። በብዙ ሀገሮችም ሳይደረግ ቆይቷል። ምድረ በዳ አርገዋቸዋል። ዛሬ ኢትዮጵያ ወደ ምድረ በዳ እየሄደች ያለች ሀገር ነው። ለምን? ያ የተሰጠንን የተፈጠረልንን በትክክል ባለመጠቀማችን ተፈጥሮች እኛን ሆኖ አይደለም፣ መልሱም ቶሎ አይደለም። በብዙ ሀገር የልማት ደረጃ የተለያየበት ዋናው ምክንያት ከአመራር ነው። ሌላ ምክንያት ተአምር የለም። ኢትዮጵያውያን አንጎል፣ የፈረንጅ አንጎል፣ የደቡብ አፍሪካ አንጎል አንድ ምንም ልዩነት የለው። እግዚአብሔር ሲፈጥረን እኩል አድርጎ ነው የፈጠረን። ያ እኩልነት ለምን አለማ? የሰው ልጅ ራሱ ለምቶ ነው እኮ መሬትን የሚያለማው። እሱ ለምቶ እኮ ነው ኢንዱስትሪ የሚፈጥረው። እሱ ለምቶ ነው እኮ ልጆቹን የሚያስተምረው። እኛ ጋር ያለው ግን ዝም በል ታዘዝ፣ አንጎልን ዝጋ፣ ትምህርትን እርሳ። ይሄን ያህል ዩኒቨርሲቲዎች ተቋቋሙ፣ ታዲያ ምን ተገኘ?
ወጣቱ መንገድ ላይ የተንከራተተ ነው ከማንም ያላነሰ አንጎል ያለው ወጣት በየመንገዱ ጋር ቆሞ ሲታይ እንድንም ታስቡ አንዳንዶቹ ታዝናላችሁ አንዳንዶቹ ድርየት ትሏችሁ አንዳንዶቹ ወይኔ እነኝ ቢማሩ ትሏላችሁ ነገር ግን በዚህ መልክ የሚያያቸው መሪ አለ በዚህ መልክ የት እናርግ ለምን እናርግላቸው የሚል አመራር አለ ቢኖርማ ኢትዮጵያ ትለማለች ቢኖርማ ረሃብ አይኖርም ነበር ቢኖርማ ድንቁርና ጠፍቶ ነበር ቢኖርማ ዛሬ ፈጥነው ካደጉት አገሮች ተራ እንሰለፍ ነበር የለማ ለምን የስልጣን ጉጉት እንጂ የህዝብ ታዛዥነት የህዝብን ማዳመጥ ስለሌለ ለምሳሌ በቅርብ ጊዜ 97ን እንርሳው የምለው ትምህርቱን እንተው አይደለም ወደኋላ መሄደን ደግሞ ቁስላችንን ጎጥጉጠን ራሳችን ወዳችን ለማሳመምም አይደለም ወደኋላ እንየው ለትምህርትነቱ ነው ኢህአዴግ ምን አደረገ ህዝቡ አፈረፎ ከዛ በኋላ አላናግራለ ምን አደረገ እስቲ የፖለቲካ ፓርቲዎች ዛሬ ላይ አደራጅቻለሁ ሁሉም በእጅ አድርግ ያለው አምስት ዓመት እንግዲህ የሚደረገውን ገንዘብም ሰጥቻለሁ በየአካባቢው አደራጅቻለሁ ልብሳል ብሻል ወገኖቼን አስተምሬያለሁ አደራጅቻለሁ ብሎ ተዘጋጀ ከዛ በኋላ እንግዲህ ለብቻው ሮጠ እንዳይባል ለብቻው አሸነፈ እንዳይባል እንግዲህ ይደራደራለሁ ከፖለቲካ ፓርቲዎች ጋር አለ እኛም ደግሞ ብዙ ሰው ታስሯል ብዙ ሰው ተብሏልታል እና ያንን እናስቆማለን ብለን ተደራደር ምንም አመቱም ለፍቶ ያ የጠየቅነውን አብዛኛውን ነገር አደረገ ለምን መሰላችሁ ያለቀ ነገር ነው አሸንፍ ያለሁና ጥሩ ሰው ልምሰል ብሎ መሆኑ እየታየ ነው ዛሬ ታዲያ እድሜ ለመያድ ታጋዮች ዛሬ ኢህአዴግ ተንግጧል እያንዳንዱን ሰው ያስራል ያስፈራራል 97 በህልሙ እየመጣ አስቸግሩ እንዴት አድርገን ነው እውን እነሱ እኮ ተዘጋጅተዋል አልኳል ነገር ግን የመሰላቸው አባል 5 ሚሊዮን መለመሉ አልመለመሉ ፋይዳ የለውም የተመለመለው ሁሉ ነፃነት የሚፈልግ ነው እነሱን ይመርጣል ብሎ ተዘጋጅተው ከሆነ ተቆኝተዋል እንደገና በድጋሚ ምክንያቱም ያ ደሞዝ የሚከፍለው ሰራተኛው ያ የኔ ወገን ነው ብሎ ፎርም አስሞልቶ ዩኒቨርሲቲ የገባው ያ በአስተማሪነት ዝቅተኛ አስተማሪ ነበረ ዛሬ በዲሬክተርነት በለ ኢህአዴግ አደራጅ የተባለው ያ ሁሉ ባለሟል ኢህአዴግን አይመርት ሌላው ቀርቶ አዲስ አበባ ምንድን ነው በ97 ያገኘው የቤተ መንግስት ጠባቂዎች እኮ ቅንጅትን ነው የመረጡት ስለዚህ ዛሬ ስለምን አይመርጡ በአምስት ዓመት ወሬ የለም 19 ዓመት ወሬም አልበቃም 19 ዓመት አንድ አይነት ሲለፈፍብን ቆይተናል ብዙ እኮ ነው 19 ዓመት እስቲ አስቡት ስንት ልማት መስራት እንደሚቻል በተለፈለፈበት ገንዘብ ስንት ትምህርት ቤቶች እንደሚሰሩ ስንት ምሁራን እንደሚመረጡ ስንት አስተማሪዎች እንዲላኩ ይደረግ ነበር ያ ገንዘብ በየጎኑ በየመንደሩ ሲሰጥ ይጠፋል ለችግረኛውም አልሆነም ለፓርቲውም አይሆንም እንዲሁ የኢትዮጵያ ህዝብ